አምላካችን ለሁሉ እግዚአብሔር ሆይ ከተፈጠርንባት ለተና ጊዜ አንስቶ እስከዚች ሰዓት ስላደረስከን ወደፊትም ስለምትጠብቀን ስለአባታዊ መግቦትህና ፍቅርህ ክብርና ምስጋና ለስምህ ይሁንልን። ወአመተ ለአልኩም ምድርስህ ኩሎ ሀቤ የእግዚአብሔርን ቸርነት መግቦት ፈልጋችሁ በዚህ ማለዳ በቤተ መቅደሱ የተሰበሰባችሁ ኦርቶዶክሳውያን ሁላችሁ እንደምን አላችሁ? እንደምን ሰነበታችሁ? እንደምን አደራችሁ? እናንተን በዚህ አቆይቶኛን ደግሞ ካለንበት ስቦ እንዲህ ባለ ኦርቶዶክሳዊ ማዓዛና ልዩ ውበት እግዚአብሔር ስሙን እንድንቀድሰው እንድናመሰግነው የህይወት ወንዝ መፍሰሻ ምንጭ ሆነን በፊቱ እንድንቆም የረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እስቲ ከፍ አድርጋችሁ እግዚአብሔርን አመስግኑት። የሰው ልጆች ሁሉ መዳንና ነጻነት በማህፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን ባንደበታችን ፍቅሯን በልባችን ልዑል አምላካችን እግዚአብሔር ይሳልብን። አሜን አትሉ? አሜን። ከኔ ጋር ትላላችሁ ቃሉን። እኔ ከምድር ከፍ ከፍ ባልኩ ጊዜ በሉ ሁሉን ወደ ራሴ እስባለሁ። በዮሐንስ ወንጌል በምዕራፍ 12 ቁጥር 32 ላይ የምናገኘው ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በተመላለሰባቸው ዘመናት እውር ሲያበራ፣ ጎባጣ ሲያቀና፣ ሽባ ሲተረትር፣ የተራበ ሲመግብ፣ የተጠማ ሲያጠጣ ብቻ አይደለም የምናነበው የህይወት ታሪኩን፣ ደግሞ መከራ ሲቀበል፣ የመስቀል ጉዞ ሲጓዝ፣ ቤተ ክርስቲያን ታላቁን እድገት የምታገኝበት፣ ታላቁን ሐዋርያዊ ተልእኮ የምትቀበልበት፣ ለህይወት የምትወለድበትን ትልቁን ፍቅር ሊዘረጋ ወደ ቀራኒዮ መስቀል ሲወጣም ደግሞ እንመለከተዋለን። የክርስቶስ ጉዞ መምህራችን እንደመሆኑ መጠን የኛ ጉዞ ነው፣ የቤተ ክርስቲያን ጉዞ ነው። በዚህ ዓለም ላይ ስንኖር ረሃብ ማን ነው መብላት፣ መጠጣት፣ መደሰት ብቻ ሳይሆን ደግሞ ዓለም የምታሳጥ የምታመጣብንን መከራም ደግሞ ለመቀበል የመዘጋጀት ህይወት እንደሆነ ክርስትና ከክርስቶስ እንማራለን። ክርስትና የምቾት ጉዞ ብቻ አይደለም። ክርስትና በዚህ ዓለም ላይ ክርስቶስ የተቀበለውን መከራ የአቅማችንን ያክል ተቀብለን ለክብር የምንበቃበት መንገድ ነው። ብዙ ሰዎች ክርስትናን የሚያስቡት እንደ ምቾት ቅርጫት ነው። ክርስትናን የሚያስቡት እንደ ምድራዊ ደሞዝ ነው። ክርስትናን የሚያስቡት ክርስትናውንም የሚሰብኩበት መንገድ ቪላ ቤት ለመስራት ነው። ክርስትናውን የሚሰብኩበት መንገድ በባንክ ቡካቸው ላይ ገንዘብ እንዲጠራቀም ነው። ክርስትናውን የሚሰብኩበት መንገድ የሆነ ቦታ የታመመ አካላቸውን ለመፈወስ ለስጋ ፈውስ ብቻ ይጠቀሙበታል። ክርስትና ከዚህ ከፍ ያለ ነው እና ከፍ ያለውን ማንነት ስንረዳ ክርስቲያን ሆኖ ለመኖር ይጠቅመናል። ክርስቶስን ቅድም እንዳልኳችሁ ሲመግብ ብቻ ሳይሆን ሲገረፍ አይተነዋል፣ ሲታመም አይተነዋል፣ ሲቆስል አይተነዋል፣ መስቀል ላይ ሲቸነከር አይተነዋል፣ የሾህ አክሊል ሲደፋ አይተነዋል፣ ሲጠማ አይተነዋል። ክርስቶስ ቸግሮት አይደለም የተጠማው፣ የክርስትና ጎዳናው ይሄም ስለሆነ ጭምር ነው። ይህንን አሜን ብሎ መቀበል የሚችለው ደግሞ ኦርቶዶክሳዊ ስነ ልቡና ነው። እግዚአብሔር ኦርቶዶክሳውያን ስላደረገን ስሙ ለዘላለም የተመሰገነ ይሁን። ስለዚህ ክርስቶስ የሚሞትበት ጊዜ በደረሰ ሰዓት እኔ ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ ራሴ ስባለሁ ብሎ ተናገረ። ይህንን ቅዱስ ዮሐንስ ወንጌላዊ ምን ይላል? እንዴት ባለ ሞት እንደሚሞት ሲያመለክታቸው ይህንን ተናገረ ይለናል። ከዛ አስቀድሞ የዚህ ዓለም የፍርድ ሰዓት ደርሷል ይላል። ቤተ ክርስቲያን ለሕይወት የምትወለድበት እግዚአብሔር በአስደናቂ ፍቅር ለሕይወት ቤተ ክርስቲያንን የሚወልድበት በሞቱ በኩል እርሷን ለሕይወት የሚወልድበት ጊዜ መድረሱን፣ የዲያብሎስ ምክር የሚሰበርበት ሰዓት መድረሱን፣ የእግዚአብሔር ፈቃድ በሰው ልጆች ሕይወት ውስጥ የሚፈጸምበት ሰዓት መድረሱን። ምክንያቱም አዳም እንደምታውቁት ፈቃድ እግዚአብሔርን መፈጸም አቅቶት የዲያብሎስን ጥሪ ሰምቶ የሰይጣንን ሐሳብ አስተናግዶ ከእግዚአብሔር ተለይቷል። አሁን ግን በሁለተኛው አዳም በክርስቶስ ክርስቶስ ማለት ስጋን የተዋሃደ ቃል ማለት ነው። እስቲ በሉ ስጋን የተዋሃደ በሉ
ቃል ማለት ምን ማለት ነው? አምላክም ነው ሰውም ነው በተዋህዶ የከበረ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሰው የሆነ አምላክ ማለት ነው ክርስቶስ ማለት። ስለዚህ ክርስቶስ እንደ ሰውነቱ ስጋ እንደ መልበሱ መጠን ሁለተኛ አዳም ተብሎ የእግዚአብሔርን ፈቃድ ለመፈጸም በዚህ ምድር ላይ እንደተመላለሰ እንመለከታለን። ሰው የእግዚአብሔርን ፈቃድ እየፈጸመ መኖር ይችል ዘንድ የሰውነት ሙላቱ የሰውነት ክብሩ ሰማያዊ አማኝ ሆኖ እግዚአብሔር ፈቃዱን እየፈጸመ እንደ እንስሳ እየበላ እየጠጣ ብቻ የሚኖር ሳይሆን የእግዚአብሔርን ፈቃድ እየፈጸመ እግዚአብሔር ላቀረበለት መለኮታዊ ጥሪ ለዘላለማዊ ክብር ራሱን እያሰናዳ መኖር የሚችል ፍጡር መሆኑን እንዲረዳ እግዚአብሔር አምላካችን ሰው ሆኖ ፈቃዱን በሰውነት በኩል ሲገልጥ እንመለከታለን። ታዲያ ምን አለ? እኔ ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ ራሴ እስባለሁ። በጣም የሚገርም ነው። ከዛ አስቀድሞ እንዲህ ይለናል ወንጌል፣ አሁን ነፍሴ ታውካለች ምን ስላለው አባት ሆይ ከዚህ ሰዓት አድነኝ ይላል። አስደናቂ ነው ክርስቲያኖች። እስቲ በሉት ይሄን ቃል ከዚህ ሰዓት አድነኝ በሉ እስቲ። የሚገርም ነው። ይሄን የሚናገረው ክርስቶስ ነው። እንዴት ያለ ስጋዌ ነው! እንዴት ያለ በሰውነት የመገለጥ ምስጢር ነው! ዓለም የማይመረምረው ምስጢር፣ ያልደረሰበት ምስጢር። ልክ እኛ በእኛ ሕይወት ውስጥ የሚገለጠው ሲገለጥ፣ ከፊታችን የሚደቀነው መከራ፣ ከፊታችን እንደ ተራራ የከበደን ጭንቀት፣ ችግር ከእኛ አቅም በላይ ሲሆን፣ በእግዚአብሔር ፊት የምናቀርበው ልመና እንዲህ ባለ ሁኔታ ለሰይጣን እጅ መስጠት ሳይሆን የሚጠበቅባችሁ፣ ልክ አዳም ፊት የቀረበው ሰይጣን ከአዳም በላይ ሆኖ በመጣ ጊዜ አዳም ፊቱን ወደ እግዚአብሔር ማዞር ሲገባው ለሰይጣን እጁን ሰጥቷል። እናንተ ግን በእናንተ ሕይወት ውስጥ ከእናንተ በላይ ሆነ ፈተና ሲመጣ ስትጨነቁ ከዚህ ሰዓት አድነኝ በሉ አለን እግዚአብሔር። እንደ መምህርነቱ ስሙ የተመሰገነ ይሁን። እንዲህ ባለ መንገድ ወደ እግዚአብሔር ፊታችሁን አዙሩ፣ እግዚአብሔር ይሰማችኋል። አስጨናቂ ነው። ክርስቶስ ሰው እንደመሆኑ መጠን በእኛ ሕይወት የሚገለጠው ሁሉ ተገልጦበታል። እንደ ሰው በልቷል፣ እንደ ሰው ጠጥቷል፣ እንደ ሰው ደክሟል፣ እንደ ሰው ተኝቷል፣ እንደ ሰውም ፍርሃት ተሰምቶታል። ሰው ነዋ፣ ሰው ሆኗል፣ በስጋ ተገልጧል፣ ባህሪያችንን ተዋህዷል። ለዚህ ነው ታላቁ ሊቅ ቅዱስ ኤፍሬም ወኮነ ሰብአ ከማነ ዘእንበለ ኃጢአት በኃቲታ፣ ከኃጢአትም በቀር እንደኛ ሰው ሆነ። እስቲ በሉት ይሄን ቃል፣ ከኃጢአትም በቀር እንደኛ ሰው ሆነ። ለምንድን ነው ከኃጢአት በቀር ያለው? ኃጢአት የሰው ባህሪው የባህሪው አይደለም፣ ነፃ ፈቃዱ የሳበው ነው። እግዚአብሔር ሰውን ሲፈጥረው ኃጢአተኛ አድርጎ አልፈጠረው። ወይም ኃጢአት ደግሞ ወደ ሕይወቱ እንደ ልቡ እየወጣ እየገባ እየሰለጠነበት እንዲኖር አልፈጠረውም። እግዚአብሔር ሰውን የፈጠረው በነፃ ፈቃድ ላይ መስርቶ ነው። ሰው ነፃ ፈቃዱን ተጠቅሞ ኃጢአትን ወደ ራሱ ስቧል። ሰው ነፃ ፈቃዱን ተጠቅሞ ሞትን ወደ ራሱ ስቧል። ሰው ክፉም ደግም መሆን ይችላል በራሱ ፈቃድ። ስለዚህ ፍርሃት ግን የሰው ባህሪ ነው። ይህንን ባህሪያችንን ስለተዋሃደ የመከራውን አስጨናቂነት የሰው ልጆች ለማክበር እግዚአብሔር የሚቀበለው መከራ እንዴት ያለ ከባድ መከራ እንደሆነ ለማሳየት ነፍሴ እጅግ ታወከች አለ። ልባችሁ አይታወክ ብሎ እኛን ያጽናና እግዚአብሔር ነፍሴ እጅግ ታወከች አለ። አያችሁ፣ አባት ሆይ ከዚህ ሰዓት አድነኝ አለ። አድን ግን አለ፣ ቀጥልን ግን አለ፣ ስምህን አከብረዋለሁ አለ። ምንህን አከብረዋለሁ? አይገርማችሁም? ይሄ ስምህን አከብረዋለሁ። ትላንትና በባህሪ አከብርህ እንደነበረው ልቤ ነህ። እኔ በቃልነቴ አንተን እንዳከበርኩ በዚያ መጠን አሁንም ስምህን አከብረዋለሁ፣ በመከራ አከብረዋለሁ። የሰው ልጆች በሞት ነፃ አውጥቻቸው ወደ ሕይወት መልሻቸው፣ ስምህን አከብረዋለሁ። ይሄን አለ። አያችሁ፣ ነፍሴ እጅግ ታወከች ብሎ ከጸለየ በኋላ አባቶ ስምህን አከብረዋለሁ፣ አንተም ደግሞ ስምህን በእኔ ላይ አክብረው ሲል እግዚአብሔር አብ ከሰማይ ተናገረ። አዎ ትላንትም አከበርኩት አሁንም ስሜን አከብረዋለሁ ሲል እንዴት ያለ ነጎድጓድ ነው ሲሉ ክርስቶስ ምን አለ? ይህ ስለ እኔ የመጣ ቃል አይደለም፣ ስለ እናንተ የመጣ ነው አለ። ስለ ማን የመጣ ነው?
ስለናንተ አብና ወልድ እንዳዲስ የመከባበር ጉዳይ ውል እየተዋዋሉ አይደለም። እናንተ በህይወታችሁ ስላሴን ያከበራችሁ እንድትኖሩ ስለናንተ የመጣ ነው። እናንተ ልክ እኔ በስጋ ወደ መስቀል እየወጣው የሰው ልጆች እንደማከብራቸው ያባቴን ፈቃድ እንደምፈጽም እናንተም ደግሞ የኔንና ያባቴን የባህር ህይወቴን የመንፈስ ቅዱስን ፈቃድ በህይወታችሁ ተፈጽሙ ዘንድ ለናንተ የመጣ ነው አለ ክርስቶስ። ከዚያ በኋላ ምን አለ? እኔ አለ ከምድር ከፍ ከፍ ባልኩ ጊዜ ሁሉ ነው ደራሴ ስባለሁ። 3 ነጥቦች ነግሬያችሁ ላብቃ። ወደ ራሴ ስባለሁ ክርስቲያኖች፣ አንደኛው ሞት ነው። ክርስቶስ ከምድርና ከሰማይ መካከል ከፍ ብሎ በተለየ መንገድ እስካሁን በዓለም ላይ ታይቶ በማይታወቅ እንግዳ በሆነ መንገድ ሞትን እንደሚቀበለው ያይሁድ የሮማውያንን ጅራፍ አስተናግዶ ያይሁድን ስቅላት የተቀበለበት መንገድ፣ በሮም ህግ የተገረፈ አይሰቀልም፣ የሚሰቀል አይገረፍም። ክርስቶስን ግን ገርፈውታል፣ ደግሞ መስቀል ላይ አውጥተውታል እና ሞቱን ከፍ አድርገዋል። ሰው በአልጋው ተኝቶ በበሽታ ተይዞ ነፍስ ከስጋው ይለያል። ሰው ምናልባት በዚህ ምድር ላይ በሚገጥመው ችግር እዚሁም ለመሬት ቅርብ እንደሆነ ሞትን ያስተናግዳል። የክርስቶስ የሞቱ መንገድ የተለየ ነው። ሰው ለህይወት በሚኖርበት በአየር ላይ መስቀል ላይ አንጠለጠሉት፣ ነፍሱን በፈቃዱ መስቀል ላይ አሳልፎ ሰጠ። ስለዚህ ምን አለ? እኔ አለ ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ ራሴ ስባለሁ። ማለቱ ምን ማለቱ ነው? እኔ በመስቀል ላይ በተሰቀልኩ ጊዜ እናንተን ወደ እኔ ህይወት ስባለሁ፣ የእናንተን ሞት ወስዳለሁ፣ የእኔን ህይወት እሰጣችኋለሁ አለ እግዚአብሔር። ስሙ ለዘላለም የተመሰገነ ይሁን። ሞትን በህይወት የቀየረልን አምላክ ህይወትን እንዲሁ አልሰጠንም፣ ሞታችንን ወስዶ ለሞት ተገዝቶ ሞትን ገንዘቡ አድርጎ ለእኛ ደግሞ እሱን ህይወት ሰጠን። የእሾህ አክሊል ምድር እንደምታውቁት አዳም እግዚአብሔር አዳምን ሲረግመው ምድር ከአንተ የተነሳ እሾህና አሜኬላ ታብቅል ብሎት ነበረ። ይህ ምድር እሾህና አሜኬላ በአዳም ላይ በቅላበት ነበር። እኩያቱ፣ ፍትወታቱ፣ ክፋቱ፣ ነፍሰ ገዳይነቱ፣ ሐሰቱ በአዳም ላይ ሰልጥኖበት ነበረ። ይህንን የእሾህ አክሊል ክርስቶስ እዚህ ላይ ተሸከመው። እያችሁ ለእኛ ደግሞ የብርሃኑን አክሊል ሰጠን። ስሙ ለዘላለም የተመሰገነ ይሁን። የህይወትን አክሊል ሰጠን፣ የክብር አክሊል ሰጠን። እሾህ የሚገኘው ከመሬት ነው። የእሾህ አክሊል በዚህ ላይ ያኖረበት ዋናው ምክንያት የእኔና የእናንተን በደል በራሱ ላይ ማኖሩ ነው። የነቢዩ ኢሳያስን ትንቢት እየተረጎመ ነው። ነሳ ደዌነ ወጾረ ህማመነ፣ ደዌያችንን ነሳ ህማማችንን ተሸከመ የሚለውን ያንን በደል መሸከሙን ክርስቶስ አሳየ። እንዲህ ባለ መንገድ ነው ያከበረን ወዳጆቼ። አዎ እንዲህ ባለ መንገድ ነው ከፍ ያደረገን ክርስቶስ። እና ከከፍታችን አለመውረድ ከኛ ይጠበቃል። ከፍታችንን ጠብቀን መኖር፣ ክብራችንን ጠብቀን መኖር። ስለዚህ የመጀመሪያው ይሄ ነው። ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ ራሴ ስባለሁ አለ። እኔ በሞትኩ ጊዜ እናንተን ወደ ህይወት ስባለሁ። ሁለተኛው እኔ ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ ራሴ ስባለሁ ማለት እኔ ከምድር ባረኩ ጊዜ፣ እርገትን ገንዘብ ባደረኩ ጊዜ፣ አገራችሁን አሳያችኋለሁ፣ ወደ ላይ አርጋለሁ፣ እኔ ሳርግ እናንተም ለማረጋችሁ ምልክት ሆናችኋለሁ። እውነት ነው። ክርስቶስ ራሳችን ነው፣ እኛ ደግሞ አካሉ ነን። እስቲ አካሉ ነን በሉ። ምኑ ነን? አሁን እናንተ ራሳችሁና አካላችሁ ተለይቶ ያውቃል? ያውቃል አያውቅም? ራሳችን ክርስቶስ ነው። እሱ ለቤተ ክርስቲያን ራስ ነው፣ እኛ አካል ነን። ራሳችን አድርጓል፣ ደመና እየጠቀጠቀ ወጥቷል። እኛም ራሳችን ወዳለበት አካሉ ስለሆንን ወደ እርሱ እንሰበሰባለን። አገራችንን አሳይቶናል ክርስቶስ። ስለዚህ ምን አለ? ወአመተ ለአልኩ ምድር ስህብ ኩሎ ሀቤ፣ እኔ ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ ራሴ ስባለሁ። ክርስቲያኖች፣ እርገት በዚህ ምድር ላይ ኖሮ አለ። ሰው እዚህ ያለ ማድረግ ይችላል። በሶስት መንገድ ማድረግ እንችላለን። መውጣት ማለት ማድረግ ማለት መውጣት ማለት ሲ መውጣት በሉ እስቲ። በሶስት መንገድ የክርስቶስ እርገት ሁለት ነው። ስንት ነው አልኳችሁ? አልሰማኋችሁም? ከኋላ ያላችሁ ስንት ነው አልኳችሁ? ሁለት። እወቁት፣ ይህም በደንብ ክርስቶስን እወቁት። አልሰማንም ብላችሁ እንዳትሄዱ ነገ። በደንብ ስሙ፣ እወቁ። ቤተ ክርስቲያን ምን እንደምትለው ክርስቶስን። የክርስቶስ እርገቱ ሁለት ነው። አንደኛው በማኅፀነ ድንግል ገና ሲዋሃድ አካላዊ ቃል ከስጋ ጋር ሲዋሃድ የተከናወነ እርገት ነው። ይሄ እርገት እርገተ ስጋ ይባላል።
እስቲ እርገተ ስጋ በሉ። አዎ ምን ትንውቱ ሰብከመ ትስክሮ፣ ታስቦ ዘንድ የሰው ልጅ ምንድነው? ወምን ትኑ ጓለ መህያው ከመ ተሐውጾ፣ ትጎበኘው ዘንድ የሰው ልጅ ምንድነው? በምስጋና ዘውድ ከለልከው፣ በእጆች ስራ ሁሉ ላይ ሾምከው፣ ሁሉን ከእግሩ በታች አስገዛህለት ተብሎ የተነገረው ለሰው ነው። ይሄ ሰው ደግሞ ሁሉ ከእግሩ በታች የተገዛለት፣ መላእክት የሰገዱለት አካላዊ ቃል ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲዋሃደው ነው። አምላክ ሰው ሆነ ማለት የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆነ ማለት ነው። ቃል የስጋን ገንዘብ ገንዘቡ አድርጎ ተራበ፣ ተጠማ፣ ደከመ፣ አንቀላፋ። ስጋ ደግሞ የቃልን ገንዘብ ገንዘቡ አድርጎ ገና ሲዋሃደው አምላካችን በዘባነ ኪሩብ ተቀመጠ። ክብርና ምስጋና ለእግዚአብሔር ይሁን። አምላክነትን ገንዘብ ስላደረገ እርገታችን ከልደተ ክርስቶስ ይጀምራል። መላእክት ተደንቀዋል፣ በዚህ ልደት ተደንቀዋል። ሁላችሁ እንደምታውቁት ሰብአ ሰገል ጌታ በተወለደ ጊዜ እጅ መንሻ ይዘው መጥተው ለክርስቶስ ሰጥተው በሰገዱለት ጊዜ መላእክት ይህን ተመልክተው ሰገዱለት፣ ምስጋናም አቀረቡለት። ያን ጊዜ እናቱ ክንድ ላይ ሆኖ ክርስቶስ አለቀሰ፣ ሕፃን ስለሆነ አለቀሰ። እንዘ ይስዕል ማጥባተ እሙ ሲሳየ በከመ ሕፃናት በከየ፣ እናቱን ጡት ርቦት እንደሚለምን ሕፃን አለቀሰ ይላል ሊቁ በቅዳሴው አለቀሰ። ያኔ መላእክት ተደነቁ። ምስጋና የሰጠነው እጅ መንሻ ያቀረብንለት የሰገርንለት የነገስታት ንጉሥ ነው ያለው እርሱ እንዴት ያለቅሳል አሉ። ና ፍለጋ ወጡ። ሐሰስዎ በአርያም ወደ ላይ ሊፈልጉት ሲወጡ ያንን ሕፃን በአባቱ ቀኝ ያንን ሁለት ይገርማቸዋል። በአባቱ ቀኝ በዘባነ ኪሩብ ተቀምጦ ሲመሰገን ተመለከቱት። ከታች አልተጨመረም፣ ከላይ አልጎደለም። ይሄንን ድንቅ ምስጢር ተመለከቱና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብለው ዘጉ። እግዚአብሔር ስሙ የተመሰገነ ይሁን። ነገረ ክርስቶስ የተዘጋው በዚህ ነው። ክርስቶስ የሚገለጠው እንዲህ ነው። የመጀመሪያው እርገተ ስጋ ነው በማኅፀነ ድንግል የተከናወነ። ልክ ሲዋሃድ አካላዊ ቃል ከስጋ ጋር ሲዋሃድ ስጋ የአምላክነትን ገንዘብ በዚያ ቅጽበት ገንዘብ ስላደረገ በዘባነ ቂሩብ ተቀምጧል። ይሄ እርገተ ስጋ ይባላል። ሁለተኛው እርገተ ቃል ነው። እስቲ እርገተ ቃል በሉ። አልሰማችሁም? እርገተ ቃል እሱ ደግሞ መጣ፣ ወረደ፣ ተወለደ እንላለን አይደለ እንዴ? ከሰማይ ከወረደው በቀር ወደ ሰማይ ወጣ ማንም የለም ብሎ ጌታ ነግሮናል። ከሰማይ የወረደው ማን ነው? አካላዊ ቃል የሰው ልጅ ለማዳን የመልአኩን ብስራት ተከትሎ ወደ ማኅፀነ ድንግል የመጣው እርሱ ደግሞ መጣ፣ ወረደ፣ ተወለደ። በዚህ ምድር ላይ 33 ዓመት ከሶስት ወር ተመላለሰ፣ በመስቀል ላይ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ ብለን አረገ እንላለን። ስለዚህ የክርስቶስ እርገት ሁለት ነው፣ ይህ እንዳትረሱ እና አንዱ እርገተ ስጋ ይባላል፣ በማኅፀነ ድንግል የተከናወነ ነው። አንዱ እርገተ ቃል ይባላል፣ ከትንሣኤ በኋላ የሆነ ነው። በቢታንያ ተራራ እጆቹን ከፍ አድርጎ ቡራኬ ሰጥቷቸው ወደ ሰማይ ከፍ ከፍ የሚለው ቤተ ክርስቲያን ይህን ነው የምታሳየው። አሁን በኋላ አድንኑ ካለ በኋላ ዲያቆኑ ቄሱ ቀዳሹ ቄስ እጁን ከፍ አድርጎ አመሳቅሎ እቱ ማን ነው እግዚአብሔር ያለው ምስለ ኩልክሙ ይላል። ከእናንተ ጋር ይሁን እግዚአብሔር። ይህን እጁን ከፍ የሚያደርገው ቄሱ ክርስቶስ በእርገቱ ጊዜ ወደ ሰማይ በወጣ ጊዜ እጆቹን ዘርግቶ እነዛን ደቀ መዛሙርቱን የመባረኩን ምሳሌ በሕይወት እያሳየ ነው። እናንተ ያላችሁት እዚች ቤተ ክርስቲያን ነው። ደስ ሊላችሁ ይገባል። ክርስቶስን በምትኖረው ቤተ ክርስቲያን፣ በከንፈሯ በምትሰብከው አይደለም፣ በምትኖረው ቤተ ክርስቲያን ስላላችሁ በዚህ ደስ ሊላችሁ ይገባል። ስለዚህ ክርስቲያኖች እኛ አሁን የመውጣት ነው። ጌታ ምን አለ? እኔ አለ ከምድር ከፍ ከፍ ባልኩ ጊዜ ሁሉን ወደ ራሴ ስባለሁ። በሶስት መንገድ መውጣት ይጠበቅብናል። እነዚህም ባጭሩ ነግሬያችሁ ላብቃ። የመጀመሪያው በጥበብ ልበ ንጹሐን ወደ መሆን መውጣት። እስቲ በሉ ይህን ቃል በጥበብ በሉ። እስቲ ልበ ንጹሐን ወደ መሆን መውጣት። ክርስቲያኖች ቅዱስ ጳውሎስ ምን ይላል? እኛ የክርስቶስ ልብ አለን ይላል። የክርስቶስ ልብ አለን። የክርስቲያን ልቡ የክርስቶስ ልብ ነው። እንደ ክርስቶስ የሚያስብ ነው። እንደ ክርስቶስ የሚኖር ነው። እንደ ክርስቶስ የሚወድ ነው። እንደ ክርስቶስ የሚያከብር ነው። እንደ ክርስቶስ የሚያዝን ነው። ጨካኝ ልብ የለውም ክርስቲያን። አያችሁ፣ ነፍሰ ገዳይነት የሰለጠነው አሁን ዓለማችን በጭካኔ ምን ዓለማችን አገራችን በጭካኔ እጃቸው በደም የሚታጠቡ ትውልድ እየበቀለ ያለው ልቡ የክርስቶስ ስላልሆነ ነው። የክርስቶስ ልብ ያለው እንኳን ለሰው ለእንስሶች እንኳን ቢሆን ይራራል። አያችሁ፣ ይራራል። በዚህ በሐዋርያት ሥራ ምዕራፍ 16 ላይ የምናገኘው ታሪክ አለ። ሐዋርያው ቅዱስ ጳውሎስ ከሲላስና ከሌሎቹ ከነ ቅዱስ ሉቃስ ጋር በፊልጵስዩስ ከተማ ወንጌል ሲያስተምር በ
ሰማርያ ሴት ትጠነቁል የነበረች ሴት በጥንቆላ ገንዘብ ለባለጸጎች ታተርፍላቸው የነበረች ሴት በቅዱስ ጳውሎስ ፊት ስትጮህ ቅዱስ ጳውሎስ ታሪኩን ለማሳጠር ያክል በናዝሬቱ በኢየሱስ ክርስቶስ ስም አዛለው ወንጌል እንዳልሰብክ እንቅፋት የሆንክብኝ ሰይጣን ሆይ ከዚች ሴት ላይ ውጣ ሲለው ወጣ። ሴቲቱ ጤነኛ ሆነች፣ አለቀሰች፣ ክርስቲያን ሆነች። በዚህ ምክንያት ገንዘብ በጥንቆላ ይበዛላቸው የነበሩ ታበዛላቸው ስለነበረ እንዲህ ገንዘብ በጥንቆላ ይበዛላቸው የነበሩ ሰዎች ተቆጡ። አያችሁ፣ እንደዚህ ነው። ክብራቸው የተነካ መሰላቸው። እነሱንም ወደ ልብ ንጽህና የሚያመጣ መንገድ ነበር። የሚጫወትባቸውን ሰይጣን በልተው እንዳይረኩ የሚያደርጋቸውን ለብሰው እንዳይሞቃቸው የሚያደርጋቸውን ሰብስበው እንዳይጠግቡ የሚያደርጋቸውን ነገ ለማስጠንቆል ነገ ሌላ ገንዘብ ለመሰብሰብ ያስቡ የነበሩትን ሰዎች ጥሩ ምልክት ሆና ወደ ክርስቶስ የምትጠራቸው ስትሆን ሳለ ልክ ወንጀል እንደሰሩ ቅዱስ ጳውሎስና ሲላስን ወደ እስር ቤት አስገርፈው ወደ እስር ቤት ጣሏቸው። እስር ቤት ተገርፈዋል። ሰውነታቸው በደም ተለውሷል። እስር ቤት አስገቧቸው። ዘበኛው ተቀበለና እስር ቤት ከገቡ በኋላ ዘበኛው ከግንድ ጋር ጠረቃቸው ይላል። እስቲ ጠረቃቸው በሉ። አጥብቆ አሰራቸው ማለት ነው። ይገርማል። አላዘነላቸውም። አያችሁ፣ ዓለም እኮ አታዝንም። ዓለም እየሞትን አታዝንልንም፣ እየደማን አታዝንልንም፣ እየራበን አታዝንልንም፣ እየተገፋን አታዝንልንም። ዓለም ደስ ነው የሚላት በዚህ የሰው ደም በጽዋ የምትጠጣናት ዓለም ጨካኝ ናት። አላዘነለትም። ቅዱስ ጳውሎስና ሲላስን ጠርቀው አሰሯቸው። የሚገርመው ግን እነሱ እጅና እግራቸው በሰንሰለት ታስሮ መጽሐፍ ቅዱሱን ስታነቡ ምን ይላል? በሌሊትም ለእግዚአብሔር ዝማሬ ያቀርቡ ነበር ይላል። ለማን ዝማሬ ያቀርቡ ነበር? ይሄ ልበ ንጹህነት ነው። ረሱት፣ መከራውን ረሱት፣ ግርፋቱን ረሱት። ክርስቲያን በቀል እየቆጠረ የሚኖር አይደለም። እንደ ቅዱስ ጳውሎስ በኋላ ያለውን እየረሳው በፊት ያለውን ለመያዝ እጄን እዘረጋለሁ የሚል ነው። ረሱትና ዝማሬ እነሱ ብቻ አይደለም የዘመሩት። በጣም የሚገርመው እየዘመሩ ይላል መጽሐፍ ቅዱስን ቤታችሁ ገብታችሁ አንብቡት፣ ሐዋርያት ሥራ ምዕራፍ 16 እየዘመሩ ሳለ የታሰሩትም ይሰሟቸው ነበር። ምን ይሏቸው ነበር? የታሰሩት ዓለም ያሰረቻቸውን የምትሰማን ምስጋና ለማሰማት ነው የተጠራ ነው። ተፈተው ወደዚህ ምስጋና እንዲመጡ ዓለም በኃጢአት ያሰረቻቸው በክህደት ያሰረቻቸው ተፈተው ወደዚህ እውነት መምጣት እንዲችሉ ነው የምስጋና ዝማሬ እንድናሰማ የወንጌል ድምፅ እንድናሰማ እግዚአብሔር በዚህች ቤተ ክርስቲያን ይህንን ጉባኤ ዘረጋው። እኛ ዓለም አስራን የምንቀር ሳይሆን የእኛን ምስጋና የታሰሩ ሰምተው እንዲመጡ ሌሎች የታሰሩትን መቀስቀስ፣ ይሄ ልበ ንጹህነት ነው። አዎ፣ ወንጌል ላለመስማት በቡና ታስረው የሚውሉትን፣ ወንጌል ላለመስማት በድር ታስረው የሚውሉትን፣ ወንጌል ላለመስማት በቁብ ታስረው የሚውሉትን፣ ወንጌል ላለመስማት ቁርጥ ስጋ እየበላ እዛ መጠጥ ቤት ቁጭ ብሎ ወንጌል ላለመስማት እዚያ መዝናኛ ቤት ታስሮ የሚውለው የእኛን ድምፅ ሰምቶ እንዲመጣ። ወዳጄ የረፈደ ጊዜ ነው። የጠራ ክርስቶስ ወደ ራሱ ሊስብህ ነው፣ ወደ እሱ ልዕልና፣ ወደ እሱ ክብር። ይሄ ልበ ንጹህነት ነው ዝማሬ። ክርስቲያን ልቡ ንጹህ ነው። ስለዚህ እግዚአብሔርን እንደ ቅዱስ ዳዊት አቤቱ ንጹህ ልብን፣ አቤት ንጹህ ልብን ፍጠርልኝ። ንጹህ ልብ ነው መዓዛው ያማረ ልብ፣ ክርስቲያን መሆኑን የሚያውጅ ልብ። ይህን ልብ ገንዘብ ማ ሁለተኛው በፍቅር ፍጹማን ወደ መሆን መውጣት። እስቲ በሉት ይህን ቃል በፍቅር በሉ እስቲ፣ ፍጹማን ወደ መሆን መውጣት። የትም አንሄድም። ቅዱስ ጳውሎስ አሁን ያነሳነው ታሪክ ጋር እንመልከት ባጭሩ። እየዘመሩ ሳለ በዝማሬ ሳለ ዝማሬያቸው የእጃቸውን ሰንሰለት ፈታላቸው። መልአኩ መጣ፣ እስር ቤት መጣ። አንዳንድ ሰዎች ይከራከራሉ። መላእክት ያድናሉ አያድኑም ምናምን ይላሉ። ወዳጄ መላእክት እኮ የአንተ ቤተሰብ ነው። አንተ ቤተሰብ ታስሮ ልታስፈታ አትሄድም። አንተ ቤተሰብ ታስሮ ልጠይቅ አትሄድም። እኛ የሰማይ ቤተሰቦች ነን እና እስር ቤት ተጥለን መልአኩ ዝም ብሎ በሰማይ እያመሰገነ የሚቀር ይመስልሃል? ላከው እግዚአብሔር ስሙ የተመሰገነ ይሁን። ወደ እስር ቤቱ መጣ፣ በተዘጋ በር ገባ፣ የእጁን ሰንሰለት ፈታ፣ እግሩ ተፈታ፣ ምስጋናው ቀጠለ። ዘበኛው ሲነቃ እስር ቤቱ ወለል ብሎ ተከፍቷል፣ ብርሃን ሞልቷል። ደነገጠ ዘበኛው። የታሰሩት ያመለጡ መሰለውና ቶሎ ሰይፍ አነሳ ራሱን ሊያጠፋ። አሁን ዘበኛው እኮ እስቲ እስረኛ ተፈታ ብሎ ሰው እንዴት ራሱን ያጠፋል?
እንዴ አይነ ሰዎች ሁሉ እንትና ተፈታ ሲባል እንዴት ይፈታል ሚሉ ሰዎች አሉ። ሰው እንዴት ይፈታል እንዴት ይላል? ክርስቲያኑ ነው እንዴት ይላል? እና እንደኛም ልብ እኮ ሸፍቷል። እግዚአብሔር ይሰብስብልን በእውነት ሸፍቷል። አያችሁ አስራ እድሜ ዘመኑ ሽፍታ የነበረው እኮ ነው መስቀል ላይ ምህረት ያገኘው። ዮም ተሄሉ ምስሌ ውስተ ገነት ዛሬ በገነት ከኔ ጋር ትሆናለህ የተባለው እኮ የእግዚአብሔር ልብ ነው። እስረኛው ተፈታ። ለምን? አደራን የተቀበለው እና ባለስልጣናቱ ይጠይቁታል። የቅዱስ ጳውሎስ የት አለ ያሰርከው ጳውሎስ ብለው ራሱን ሊያጠፋ ሲል ቅዱስ ጳውሎስ እያየው ነው። እኔ አልገደልኩት የራሱ ጉዳይ ሲያሰቃየኝ ነው ያደረው። ራሱን ሊያጠፋ ነው ብሎ እንደ ትርኢት አልተመለከተውም። ኢትዮጵያ ውስጥ እንዲህ አልተለመደም። እኔ አሁን አረካ አላውቅም። አዲስ አበባ በጣም ይገርማቸዋል። ታክሲ እየተጋፋ ሌባ ኪስ ሲገባ እና ሞባይል ሲወጣ እዚህ ጋር ቆሞ እጁን አጣምሮ ያየዋል። እንደ ፊልም እየተቀረጸ ይመስላል። ፊልም ቀረጻ ላይ ቲያትር እየሰሩ ይመስላል። እና ነፍስ ሲጠፋ ሰው መገላገል ምናምን እኮ ኢትዮጵያ ውስጥ ቀርቷል። እንዴት አይነት መሰለብ እንደሆነ ተመልከቱ። እንዴት አይነት መጠቃት የተወሰደብንን ትልቅ ፍቅር ተመልከቱ። ቅዱስ ጳውሎስ ግን ምን አለ? ሰይፉን ሲያነሳው እንዲህ አለ፣ ሁላችን በዚህ ያለንና በራስ ላይ አንዳች እንዳታደርግ ተጠንቀቃል። አያችሁ፣ ትላንት አስሮኛል ብሎ ዛሬ ራሱ እንዲያጠፋ አልፈቀደለት። ፍቅር ማለት ይሄ ነው። ጠላቶቻችን ይቅሬ ማለት ምህረት የመስጠት ያስቀየሙንን ምህረት የመስጠት አለን ወይ? አለን ወይ? እንዴ ዛሬ እኮ በዓለም ያለው ግጭት እንደውም መጥቷል። ቤተ ክርስቲያን ፋይት አይደል እንዴ ያለ ነው? አሁን ፋይት ወር ፍላይት እኮ እኛ ጋር ነው ያለው። ቤተ ክርስቲያን ድብድብ ላይ አይደል ያለ ነው? ዓለም እየሳቀብን አይደል እንዴ? ድብድብ አዲስ አበባ ስትሄድ ድብድብ ድብድብ ነው። አለቃና ምናምን ህዝብ ድብድብ ነው። ሰበካ ጉባኤና ሰንበት ተማሪ ደብተራና ምናምን እንዴ! የትኛዋ ቤተ ክርስቲያን ልጆች ነን እኛ? ግራ አጋባም። ይሄ አያጋባም ወይ ንገሩኝ። ግራ አጋቢ ነው። አዎ ወንጀል ካለ በፍትህ መጠየቅ፣ ወንጀለኛ ይጠየቅ፣ በህግ ይጠየቅ። ድብድብ ከየት ነው የመጣው? ነው የኛ አይደለም ነው? አልተማርንም። የተጻፈ የለም። አዲስ እየሰራን ስለመጣን ነው። እና ከክርስቶስ ቤተ ክርስቲያን ጋር እየተለየን ነው የምንመጣው። ቅዱስ ጳውሎስ ምን አለ? በራስ ላይ አንዳች እንዳታደርግ። ተደነቀበት ዘበኛው። አያችሁ፣ እንዲህ ያለ ፍቅር፣ ወደዚህ ፍቅር መውጣት እግዚአብሔር ሁላችንን ያውጣን፣ ከፍ ወዳለው ፍቅረው። ሶስተኛው ነው የመጨረሻው፣ በመንፈስ ክቡራን ወደ መሆን መውጣት። እስቲ በሉት ይህን ቃል፣ በመንፈስ በሉ ክቡራን ወደ መሆን መውጣት። አሁንም የትም አንሄድም። ቅዱስ ጳውሎስ ጋር ተፈታ። ዘበኛው አየ። ከዚያ ምን አለ ዘበኛው? ሰይፉን ብቻ አይደለም የጣለው፣ ዘበኛው ልብ ውስጥ የነበረውን ተንኮል ጣለና ወደ ቅዱስ ጳውሎስና ወደ ሲላስ ፊት መጥቶ በፊታቸው በግንባሩ ተደፋ፣ ሰገደ። ምን አይቶ ነው የሰገደው? ለባለስልጣን ይንበረከክ የነበረ ዘበኛ ለቅዱስ ጳውሎስ ለእስረኛው ጳውሎስ ሰገደ። እግዚአብሔር ታሪኩ እንዴት እንደለወጠለት ተመልከቱ። ሌሊት በግንድ ከግንድ ጋር ተጣብቆ የነበረ ጠዋት ይሰገድለታል። ተመልከቱ፣ ይሄ መውጣት ጉዳይ ነው። ሰገደ። ምን አይቶ? የቅዱስ ጳውሎስ እኮ ፊቱ በደም ተለውሷል፣ በግርፋት ቆስሏል። የሚታየው ቁስል ነው፣ ደም ነው፣ የተበጫጨቀ ልብስ ነው። ግን ክብር አየህ፣ ምን እንደው ታውቃለህ? በመንፈስ መክበር ነው። ባለስልጣን ብትሆን ስልጣን አያከብርም። ስልጣን ምናልባት ያስፈራህ ሊሆን ይችላል። ጥላህን አይቶ የሚደነግጡ ሰዎች መፍጠር ትችል ይሆናል። ባለ ገንዘብ ስትሆን የኑሮ ደረጃህን ትል የተለየ ይሆናል። ከማህበረሰብ ትወጣ ይሆናል። የምትዝናናበት፣ የምትበላበት፣ የምትጠጣበት ቤት ይለያል። የምትነዳው መኪና፣ የምትለብሰው ልብስ ይለያል። የምተኛበት አልጋ ሊለይ ይችላል። አኗኗረ ግን እንደ ሰው ነው። ክብር አያመጣም። ይሄ ዝና ሊያመጣ ይችላል። ክብር ግን በመንፈስ መክበር ነው። የኔና የእናንተ አባቶች የከበሩት በመንፈስ ነው። ቅድም አልሰማችሁትም? ቀዳሜ ጸጋን ሲዘምር ጼና አልባሲሁ ለገብረ መንፈስ ቅዱስ እያለ ሰምታችኋል። የልብሱ መዓዛ እንዴት ያላም ከመጼና ሲሄን የተወደደ መዓዛ ነው ይላል። ገብረ መንፈስ ቅዱስ የኖረው ምድረ በዳ ነው ወዳጄ። ልብስ እኮ አልነበረውም። ልብሱ እኮ ጸጉሩ ነው። እግዚአብሔር ተፈጥሮውን እንዲለብስ አደረገው። ለክርስቶስ ብሎ የወጣ ስለሆነ ገንዘብ አልነበረውም፣ ንብረት አልነበረውም። ከብርና ከገንዘብ የሚልክ ክርስቶስ ስለነበረው ከበረ። ይኸው ዛሬም በቤተክርስቲያን ከብሮ ጽላት ተቀርጾለት ቤተክርስቲያን በስሙ ታንጾለት ለእሱ እንዘምርለታለን። እንዲህ ያለ ክብር እንዲኖርህ ነው እግዚአብሔር ወደ አንተ ወደ ራሱ የሚስብህ የሚጠራህ። ስለዚህ ለዚህ ክብር የተዘጋጀ ማንነት ሊኖረን ይገባል።
وآمت العالكو مدر السهب كله حبيه ودمد كمدر كف كف بالكو جزي هلون ودراسي السبال له يوانس ونجيل مرافع سرولت كتر سلا سولت تسمانهم بلبوناتشين سلاتي صعف بن يصعدكو بركة اللين زير ستلا.